Nasiha Islamic Media subscribe. ሰላም አለይኩም ወራህመቱላሂ ወበረካቱ። ይስማል እስኪ ምልክት ስጡኝ አንድ ጊዜ። ሰላም አለይኩም ይስማል። ይስማል ከሆነ እንቀጥል ብያለሁ ኢንሻአላህ። ቢስሚላህ ራህማን ራሂም። ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን ሙስሊሞች እንዲሁም ኢትዮጵያ ውስጥ የምትገኙ ኢትዮጵያውያን ሙስሊሞች፣ ዛሬ እንግዲህ ሁላችንም የሰማነው በጣም የብስራት ዜና አለ። መቼም ያው ብዙ ስሜቶች አሉ። እነዛ ስሜቶችን ግን ትንሽ ሼፕ ማስያዝ ወይም ደግሞ ቅርጽ ማስያዝ አለብን ብለን እናስባለን ብዬ አስባለሁ ኢንሻአላህ። እንግዲህ የኢትዮጵያ የተቋም ትግል ሂደት ሰፊ ነው። ያላንኳኳው ቤት የለም። በየቤቱ ብዙ መስዋዕትነቶችን ያልከፈለ ወንድም እህት የእድሜ ገደብ ሳይኖረው እንግዲህ ሁላችንም እናውቃለን። እና በተለይ ደግሞ ባለፉት አመታት 10 አመታት ውስጥ እንግዲህ የኢትዮጵያ ሙስሊሞች ተቋማቸው ከሌላው እምነት ተቋም ኢትዮጵያ ውስጥ ካሉት ማለት ነው በአቋምም በመጠንም በይዘትም በመብትም በግርማ ሞገስም የተሻለ ወይም ደግሞ አቻዎቹን የሚመጥን ተቋም እንዲሆን ሰፊ ትግሎች ሲደረጉ ቆይተዋል። እንግዲህ አላህ ሱብሓነሁ ወተዓላ ውሳኔ ሆነና ዛሬ በምንፈልገው ወይ ደግሞ በሰውኛ አእምሮ በምንፈልገው ስታንዳርድ ነገሩ ተከናውኗል ብለን እናስባለን። ግን ማህበራዊ ሚዲያ ላይ እየሆነ ያለው ነገር እያየሁት ያለው ነገር ትንሽ ፍሬም መያዝ አለብን ብዬ አስባለሁኝ። የተቋሙን ዛሬ ላይ እንዲደርስ እንግዲህ በርካቶች በተለያዩ ጥግ ላይ ሆነው ሀሳባቸውን ሲያራምዱ ወይም ደግሞ ቡድን ተፈጥሮ እገሌ አሸናፊ እገሌ ተሸናፊ በሚመስል ስያሜ መልኩ በርካታ ጭቅጭቆችን ስናስተናግድ መበሻሸቆችን ስን አንዳንዴም ከቃላት የዘለሉ ምንድነው ስሙ መራር ቃሎችን ስንጠቀም ተስተውሏል ብዬ አስባለሁኝ። እና ከዚህ ጋር ተያይዞ እንግዲህ መነሳት ያለባቸው ሀሳቦች ምናልባት ካሉ ድምጼ ትንሽ አሁን ድምጼ እንዴት ነው? ኢንሻላህ ከፍ አድርጓል፣ ወርቄ ስለነበረ ነው። ስለዚህ ምንድነው መሆን ያለበት እየሆነ ያለው ነገር ተገቢ ነው ወይ የሚለው ነገር በመጀመሪያ ደረጃ ያው ሁላችሁንም እንኳን ደስ አለን ደስ አላችሁ ለማለት እወዳለሁኝ። በተለይ ደግሞ በዚህ ተቋም በትግል ውስጥ ሰፊው ሚና ስትጫወቱ ለነበራችሁ በተለያዩ ዓለም ላይ የምትገኙ የተሰደዳችሁ፣ የተገረፋችሁ፣ ከቤተሰቦቻችሁ ተነጥላችሁ የቤተሰባቻችሁ ጣረን ናፍቋችሁ ግን የኢትዮጵያ ሙስሊሞችን የዘመናት ጥያቄ ለማስመለስ ጥረትና ትግል ስታደርጉ ለነበራችሁ ሁሉ መቼም ከልብ የመነጨ ክብር ለእናንተ አለን። ከዛ ወዲህ ግን ዛሬ ኢስላም ነው ያሸነፈው። ሱፊያ አልተሸነፈም፣ ሰለፊያም አላሸነፈም። ያሸነፈው ኢትዮጵያን ሙስሊሞች መልካም ተቋም እንዲኖራቸው የሚለፋ አካል አሸንፏል። ኢትዮጵያ ውስጥ ያሉ ሙስሊሞች አንገታቸውን ቀና አድርገው በማንነታቸው ወይም በሃይማኖታቸው የሚደርስባቸውን ጥቃት ወደ ጎን ለማድረግ በየትኛውም የሀገሪቱ ክፍል ይሁንን ከሀገርም ውጪ አንድ ኢትዮጵያዊ ሙስሊም በእምነቱ ምንም አይነት ጭቆናና ግፍ በደል እንዳይደርስበት አለሁልህ የሚል አባት የሆነ ተቋም ይፈልግ ነበረ። በአላህ ስብሓነሁ ወተዓላ ፍቃድ ዛሬ ጅማሮን አይተዋል። ጅማሮን ያየነው እንጂ ፍጻሜ ላይ አልደረስንም። አንዳንድ ጊዜ በጣም የምንታዘበውን ነገር ነው። ትላንት የነበሩ መሪዎቻችንን ልናወርዳቸው በማንችለው መጠንና ልክ ላይ ጫፍ ሰቅለን ስናበቃ ማውረድ ሲያጠፉ እንኳን አጥፍተዋል ለማለት እንዲከብደን ራሳችን ጉድጓድ አርቀን ቆፍረን እንደነበር ይታወቃል።
ስለዚህ ዛሬ መጠንቀቅ መቻል ያለብን ያን ነው። እነዚህ ሰዎች ዛሬ ይሄንን ተቋም ለመምራት ሐላፍትና ሲረከቡ የሐላፍትና ቦታና ቦታቸውን ይዘው ኢትዮጵያን ሙስሊሞች የሚፈልጉትን ተቋም ለመገንባት የምንፈልገውን ተቋም እንዲገነቡልን አማናን የሰጠናቸው። በዚያ አማና ውስጥ እንግዲህ መታሰብ ያለበት ትልቁ ነገር ዛሬ የመጣውም ትላንት ኖሮ ዛሬ የሄደውም አካል ዞሮ ዞሮ ጥፋትም ልማትም ሊኖረው ይችላል። ስለዚህ ዛሬ ተነስተን እገሌ አሸንፏል እኔ አሸንፍ ያለው ምናምን ብለን ድረት የምነፋበት ሳይሆን ነብዩ መሐመድ አለይሂ ሰላቱ ወሰለም ከትውልድ ቂያቸው መካ ተነስተው እስልምና አላህ ሱብሃነ ወተዓላ እቅራ የሚለውን የቁርአን አንቀጽ ካወረደላቸው በኋላ የዲነል ኢስላምን በሚያስተምሩበት ወቅት ላይ አብሮ አደጎቻቸው፣ አጎቶቻቸው፣ ሌሎችም ተደራጅተውና ተሰባስበው ከመካ እንዲሄዱ እንዲሰደዱ እትብታቸው ከተቀበረችበት መካ ወደ መዲና እንዲሰደዱ ከፍተኛ ጫናና ግፊት ተደርጎባቸው ተሰደው አልፈዋል። በስተመጨረሻም እንግዲህ ፈትሑ ለመካ ሲመጣ ነብዩ አለይሂ ሰላቱ ወሰለም ከባልደረቦቻቸው ጋር የሆኑትን ነገር ማስተዋስ ተገቢ ነው። አንገታቸውን ዝቅ አድርገው ሲበድሏቸው ለነበሩ ሰዎች የመተዛዘንና የክብርን ማጎንበስ አጎንብሰው ኢና ፈተህና ለከ ፈትሐ ሙቢና አላህ ሱብሃነ ወተዓላ ባወረደው ፈት ቁርአን ላይ ማለት ነው። ስለዚህ ዛሬ ደረታችንን ነፍተን የበላይነታችንን ለማሳየት የምንጠራራበት ቀን ሳይሆን ለቀጣይ ጠንካራ ስራዎችን በመስራት የተሻለ ተቋም ገንብቶ ኢትዮጵያን ሙስሊሞች ሁለንተናዊ ተጠቃሚነታቸውን በኢትዮጵያ ውስጥ እንዲከበር ለማድረግ ነው። በተለይ አንድ ተቋም ባለበት ሀገር ላይ ወይም ባለበት ከተማ ላይ ባለበት ሁኔታ ላይ ለሀገር ጭማሪ ሳይሆን በሀገር ሁለንተናዊ ግንባታ ሂደት ውስጥ ጨማሪ አካል መሆን መቻል አለበት። ትልቁ እኛ ከመጅሊስ እስከዛሬ ያጣ ነው ከአባትነቱ ባሻገር ኢትዮጵያ በምትገነባበት ሂደት ላይ ኢትዮጵያ እንድትገነባ የበኩሏን አስተዋጽኦ የሚያወጣ አንድ ተቋም አልነበረንም። ኢትዮጵያ እስልምና ጠቅላይ የፌዴራል እስልምና ጠቅላይ ጉባኤ ምንድን ነው መስሪያ ቤት ለኢትዮጵያ ይሄን አደረገ የሚባል ነገር እንኳን ሰምተን አናውቅም፣ እንኳን ለመመኑ ለሚያስተዳድረው አካል ቀርቶ ማለት ነው። ስለዚህ እንደ አጠቃላይ ሱፍያ አይደለም የተሸነፈው። ሱፍያ ሊሸነፍ አይችልም። ራሱን የቻለ አንድ ርዕዮተ ዓለም ነው። ሰለፊያ አሸነፍኩ ብሎ እንደዚህ ይሄ አይደለም። አሁንም ቢሆን የታገልነውና መፍትሄ የመጣው ተቋሙ ስያሜ እንዲያገኝ የሰለፊያ ተቋም እንዲሆን ወይም ደግሞ ሱፍያ የሚባለውን አመለካከት አንቅሮ አውጥቶ ለመጣል አይነት አመለካከት ከሆነ እዚህ ጋር እርምት ሊወሰድ ይገባል። እኛ የቸገረን አባት ነው። እኛ የቸገረን ተቋም ነው። እኛ የቸገረን እንደ አንድ ኢትዮጵያን ሙስሊሞች ሲጠሩ እኔ ያለው ብሎ ግርማ ሞገስ ያለው የማያሳፍር ከፕሮቶኮል ጨምሮ ከሃይማኖታዊ እውቀት ከዓለማዊ እውቀት ከአስተዳደራዊ ብስለትና ብቃት ከፖለቲካ አመለካከት ፋይናንሻሊ ስትሮንግ የሆነ ተቋም የሚመሰረትልን ተቋም ነው ያጣ ነው። ስለዚህ በዚህ አግባብ እንግዲህ ዛሬ ይህንን ቤት የተረከባችሁ ዑለማዎቻችን፣ መሻይኾቻችን፣ ዱዓቶቻችን፣ እስኮላሮቻችን አማናን የተረከባችሁት ዛሬ ትላንትና ሲሰሩ የነበሩ ወይም ደግሞ ስልጣነ መንበር ላይ የነበሩ ሰዎችን አልሰራችሁም ብለን ስንተች እንደነበረ ሁሉ እናንተም ነገ ካልሰራችሁ እናንተን ለማንገስ አይደለም እና የታገልነው ተቋሙ ተቋም እንዲሆን ነው እና የታገልነው። አሁንም ቢሆን ትግላችን አንድ ብሎ ጀመረ እንጂ ትግል ጨርሰን እፎይታ ላይ አይደለም የመጣ ነው። ትግላችን አንድ ብሎ ነው የጀመረው። እውነት ሀቅ ለሀቅ የታገለ ሰው ከዚህ በኋላ ይፈተናል። ምክንያቱም የኔ ወገን የሚለው ሰው ስለተቀመጠለት ትግሌን ጨርሻለሁ ብሎ ድጋሚ ተመሳሳይ ስህተቶች ሲፈጸሙ አንደበቱን ለማላወስ አንደበቱን የሚቆልፍ ሰው ካለ አላሁ ሱብሃነሁ ወተዓላ ይታዘበዋል። ይሄ በጣም አእምሯችን ውስጥ መምጣት መቻል አለበት። ከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም ምንድን ያለችው ልጄ ፋጢማ እንኳን ብትሰርቅ እኔ እጇን እቆርጣታለሁ ብለዋል አላህ ሱብሃነሁ ወተዓላ። ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው ፋጢማ እንኳን ብትሰርቅ እጇን እቆርጣታለሁ። ይሄ ሀዘል ኢስላም።
ስለዚህ መታሰብ ያለበት አግባብ መከድ ያለበት አግባብ ዛሬ ትላንት እንታገል የነበረው ሰዎችን ጠልተን ሳይሆን ሰዎችን ያመጣው ሰዎቹ ያመጡብንን ብልሹ አሰራር ተጠይፈን ሰዎችማ ሰራቸውን ይዘው አላህ ጋር ነው የሚገናኙት። ሰዎች ያመጡብንን ለኛ የማይመጥን ለኢስላም የማይመጥን ለኢትዮጵያ ውስጥ ላለ ሙስሊም ማህበረሰብ የማይመጥን አሰራር ይዘውብን ስለመጡ ያንን ነው سنቃወም የነበረው። ግለሰቦች ጋር ጸብ የለን። ግለሰቦች ያመጡት ጋር መጣ እኩይ ተግባር እኩይ ስራ ላይ ግን ሁሉ ጊዜም ጸብ አለ። ዛሬም የመጡት አባቶች ዛሬም የመጡት ዱዓቶች ነገ የምንፈልገውን አይነት ተቋም ቃላቸውን አክብረው ኢትዮጵያውን ሙስሊሞች መብታቸው እንዲከበር ፋይናንሻሊ ኢኮኖሚካሊ በማህበረሰብ ረገድ ላይ ኢትዮጵያ የኢትዮጵያን ሙስሊሞች እንዲሆነዋል እንዲደርሰዋል የሚል አይነት ተቋም እንፈልጋለን። ሌላኛው እንግዲህ መጅሊሱን سنፈትሸው ብዙ ቀዳዳዎች ይኖሩታል ብዬ አስባለሁ። እነዛ ቀዳዳዎችን ለመሙላት እንግዲህ በርካታ ስራዎች ይጣበቃሉ እነዚህ ስራዎች እንግዲህ አሁን የባዳ ቤት እንዲሆን እንዲሰማን አሁንም መሆን የለበትም። ተቋሙ እንግዲህ አሁን በሁለንተናዊ መልኩና ሁኔታ የተደራጀ አቋምና ስርዓት መርህ ያለው ቤት እንዲሆን እንደሚለፉ መቼም ያው ከአላህ Subhanahu Wa Ta'ala ተስፋን ቆርጥም። ስለዚህ በመጣው ረገድ ላይ ሐቂቃ በሽሽቆችን እንተው ያለውን ነገር ያው የሚያዋጣ መስሎት የለፋ ሰው አለ የሚያዋጣ መስሎት በርካታ ወጣውረዶችን ኢትዮጵያን ሙስሊሞች እንዲያዩ ያደረገ ሰው አለ። ያ ሁሉ ተደምሮ ግን አላህ ዛሬ ላይ አምጥቶናል። አልሐምዱሊላሂ ረቢል ዓለሚን አልሐምዱሊላሂ አላ ኒዕመቲል እኔ አላ አላህ Subhanahu Wa Ta'ala እንግዲህ ምናገረው እየጠፋኝ ነው ወይ ተዑዱ ኒዕመተላሂ ላ ተህሱሁ ሀብለ አላህ Subhanahu Wa Ta'ala እኔ በእናንተ ላይ ዋልኩትን ጸጋ ብትቆርጡ አትጨል። ይሄ በርካቶች ሊያዩት ተመኝተው ሊያዩት ያልቻሉት ምንድነው ቀን ነው ሐቂቃ ለመናገር። ወንድሜ ሙባረክን ማስተዋውስ ይችላልው በቃሊቲ ማረሚያ ቤት ውስጥ ህክምና አጥቶ ለዚህ ትግል ብሎ ቤተሰቡን ጥሎ ወጥቶ ሞቶበታል። በርካቶች ጀርባቸው እስኪላት ተገርፈዋል እጃቸው እስኪገሸለት ድረስ በካቲና ታስረዋል። هذا اي زورو زورو الله سبحانه وتعالى ذن لمكراقن يميون عند سنقنا يهونو كاون بوالا منالبات اندي هنت نغروش لا لمكستاچ ورغطنيوچ አይደለንም ኢትዮጵያን ሙስሊሞች ሁሉ ግዜም ያለብን ከፍተት ምንድነው ትንሽ የሆነ ጠብታ የሆነ ድል መሳይ ነገር سنናይ የድል መጀመሪያ መጓጃ አርገን ከመውሰድ ይልቅ ጮቤ ረግጠን የሰላምን ቅልፋችንን ለመተኛት የምንዳዳ ሰዎች በጣም ብዙንና ከዚህ ጋር በጣም መቆጠብ መቻል አለብን። ስራም ይጀምረው ከነገር ትግል ሚጀምረው ገና ነገር ነው። ኢትዮጵያን ሙስሊሞች እውነት ሲታገሉት የነበረው ተቋምን ለበእውን ለማድረግ መታገል የምንጀምረው ነገር ነው። እስከዛሬ የታገልነው እኮ ስለ ተቋሙ ሳይሆን ተቋሙ ውስጥ ያለው ብልሹ አሰራርን የሚያራምዱ ሰዎችን ነቅሎ ስለመጣ ነበር። ዛሬ እንግዲህ ይሆናሉ ብለን የምናስባቸውን አላህ Subhanahu Wa Ta'ala መጨረሻቸውን እንዲሁ ያሳምርልን ሰዎች አግኝተናል። ሐቂቃ ከብዙ ብሔር ብሔረሰቦች ስብጥር ሆነ علماتቸውን የማንጠራጠርባቸው በመናቀው ደረጃ የቀርቡባቸው መሻይኾች የሚታወቁ የሼኽ የመሻይኽ ልጆች ራሳቸው ሼኽ የሆኑ ሰዎችን አይተናል። በክብር በክብር ዶክተር ጀላን እንግዲህ ለምክትሉ ቁልፍ ሲያስረክቡ አይተናል። ይሄ አይነት መከባበር ለኢትዮጵያን ሙስሊሞች ብቻም ሳይሆን እንደ ሀገር ኢትዮጵያን ሙስሊሞች የሚያበረክቱበት ሰላማዊ የሆነ የስልጣን ሽግግር ማህበረሰብን የማገልገል ሂደት ተጨባጭ ነው ያየነበት ተግባር ነው። ስለዚህ በሌላ ጽንፍ ላይ ሆነን በተለይ ተላንትና መጅሊስን እንዳሻቸው ሲዘውሩ የነበሩ ሰዎች ሲያራምዱ የነበሩበትን አቋምኛ ዛሬ ልናሳይ ይገባል። علي بن ابي طالب رضي الله عنه يتناገረው ነገር አለ አይደለ? اخواننا ولكن بغوا علينا يا لو ነገር አለ። ወንድሞቻችን ናቸው ግን ለኛ በእኛ ላይ ድንበር አልፈውብን ነው። በእኛ ላይም ድንበር የታለፈብን ነገር አለ። እንዳጠቃላይ በኢትዮጵያ ሙስሊሞች ማህበረሰብ ላይ የክብር ድንበር ታልፏል። በተለያዩ አካባቢዎች ላይ መስጂዶች ሲቃጠሉ ሙስሊሞች ሲገደሉ ያለ ምንም በቂ ምክንያት ሙስሊም በመሆናቸው ብቻ እንባውን አውጥቶ ያለቀሰልን መሪ አጥተናል። የኔ መመራው ሙስሊም እዚህ ቦታ እንዲሆኑ ደሙ ፈሶብኛል ስለዚህ እዚህ እንደም መጠየቅ አለብኝ የሚል አባት ነበር سنጣየ ነበር። እነዚህን አባቶች አሁን አግኝተናል ብለን ያው በአላህ ላይ አሁንም ተስፋን ቆርጥም ይያልን ነው። እኛ ኢትዮጵያን ሙስሊሞች መከራ ሁሌም ሰፊ ነው ሁሌም ጥልቅ ነው። ዛሬ ስብሰባው ላይ የቀሩ ወንድሞች አባቶች ቢመጡ ስሜታችን ነው ሐቂያ ለመናገር ማለት ነው። ምክንያቱም
ይሄ ተቋም የጋራ ተቋም እንጂ የነገሌ ተቋም ስላልሆነ አሁንም ትልቁ ጸባችን ይሄ ቀድሞ የነበረ ተቋም አሁንም መቀጠል ያለበው የና ይሁን እንደ ርስ ለተቆጠረ ያደግሞ ነውር ነው ነውር ነው። ይሄ ተቋም የመናሃጅ ተቋም የመናሃጅ ቤት አይደለም። ይሄ ኢትዮጵያን ሙስሊሞች የሚገለገሉበት መስሪያ ቤታችን ነው። መስሪያ ቤታችን ደግሞ ፕሮቶኮሉን መጠበቅ አለበት። መስሪያ ቤታችን ሁሉን አቀፍ መሆን አለበት። ሱፊያውንም ያቀፈ ሰለፊያውንም ያቀፈ ሌላም እስላም ሴክት ውስጥ ያሉ ሰዎችን ሙስሊም ነኝ ብለው ሲመጡ ግልጋሎት ሊያገኙበት የሚገባ መስሪያ ቤት ነው ይሄ። ስለዚህ እንዳጠቃላይ ኢንሻአላህ ካሁን በኋላ ቆራጥ የሆነ የኢትዮጵያን ሙስሊሞችን መብት የሚያስከብር በጣም እኔ በጣም መታዘበው ነገር ልንገራችሁ አይቀር በተቋሚ ከመፍርባቸው ነገሮች ኢትዮጵያ ውስጥ በርካታ ጉዳቶች ሰው ሰራሽ የሚሆን ተፈጥሮ ያደጋ ሲደርስ ኢትዮጵያ እስልምና ጉዳዩ ጠቅላይ ምክር ቤት አክት ሲያረጋ ታዩትም ሐቂቃ ለመናገር እኔ የሌላ እምነት ተቋማት አንዳንድ ሚዲያ ላይ እንሰማላችሁ እንዲህ ቦታ ለደረሰው ጎርፍ ይሄን ድጋፍ አደረገ፣ እንዲህ ቦታ ለተፈናቀሉ ሰዎች ይሄን ያክል ይሄን አደረገ፣ እንዲህ አይነት ነገር ሲባል ሰምተን አናውቅም። ወላሂ በጣም የሚገርም ነገር ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄን አደረገች፣ የኢትዮጵያ ካቶሊካዊት ቤተክርስቲያን ይሄን አደረገ ሲባል እንሰማለን። ግን ይሄን ያክል ጉልህ ሚና ያለውን በሀገር ግንባታ ሚና ውስጥ እንግዲህ ሌሎችም እንደ መጤ እንዲቆጥሩን የሚያደርገው ተቋማችን ነበር። ምክንያቱም ምን ስናደርግ ነበር? እውነት ለመናገር ሀገርን በመገንባት ሂደት ውስጥ ተቋማችን የኢትዮጵያን ሙስሊሞችን አስተባብሮ ምን ሲያደርግ ነበር? እስቲ አዲስ አበባን እንመልከት። እውነት ላይን የሚገባ ለቱሪስት መስህብ የሚሆን ማዕከል የሚሆን ምን ተቋም አለን? ምንም የለን። እኛ ሁልጊዜ እገሌን ስለመስቀል፣ እገሌን ስለማውረድ፣ እገሌን ስለመግፋት፣ እገሌን ስለመሳብ እየተጨቃጨቅን ዘመናችን አሳልፈናል። አሁንም ቢሆን አይናችንን መጅሊስ ላይ ማድረግ መቻል አለብን። አይናችንን መጅሊስ ላይ ትላንትና እንግዲህ ዛሬ የተሸኙት አባት ትላንትና እዛቸው ወንበር ላይ እስኪመጣ ድረስ የት ሲባል የነበረውን ነገር እናውቃለን። የሚዲያ ወሬ ስለሆነ ማለት ነው። ወንበሩ ላይ ከተቀመጥን በኋላ ማንነታችንን ሊቀየር መሆን የለበትም። ስለዚህ እኛው ወንበር ላይ የተቀመጠ መሪ የምንላቸውን ሰዎች ምናበላሸው እኛው ራሳችን። እንትናዬ ብሎ ተክቦ ነቢ ዓለይሂ ሰላቱ ወሰላም ሲጠሩ ደስ የሚላቸው አንድ ስም ነበር አለ እንዴ? አብዱላሂ ወረሱሉ፣ የአላህ ባሪያ ሲባሉ ደስ ይላቸው ነበር። አገልጋይ፣ የኡሙ አገልጋይ፣ የአላህ አገልጋይ፣ አላህ ለሰጣቸው አማና ባሪያ ሲባሉ ስሜታቸው ነበር። በጣም ደስ የሚላቸው ስያሜ አብዱላህ በሉኝ ይሉ ነበር፣ የአላህ ባሪያ በሉኝ ይሉ ነበር። መሪዎቻችንን ይሄ ስሜት እንዲሰማቸው ማድረግ መቻል አለብን። ሐቂቃ ለመናገር የእስላምን አማና ነው የተቀበሉት፣ የአላህን አማና ነው የተቀበሉት፣ የኢትዮጵያ ሙስሊሞችን አማና ነው የተቀበሉት። እና ይሄ የስልጣን እርከን እሙ ማድረግ መቻል የለብንም። የስልጣን ይሄ መዳረሻ አይደለም። ሐቂቃ የሙስሊም መዳረሻ የዑለማ መዳረሻ አላህ ስብሓነሁ ወተዓላ ዘንድ ነው፣ ማዓ ነቢይን ወስድቂን ወሹሃዳ ወሳሊሒን ነው እንጂ እዚህ ቦታ እዚህ ወንበር ላይ ለመቀመጥ አይደለም። ስለዚህ እኛ ያለ አግባብ ነገሮችን ክበን በኋላ ደግሞ ጥፋት ሲመጣ ደግሞ አፋችንን በምን እናሟሽ ማለት እንዳይመጣ ዛሬ ቆራጥ የሆነ በቃ ዛሬ ይሄ ነገር አላህ ስብሓነሁ ወተዓላ አሳክቷል፣ ኸይር ኢንሻአላህ። ስለዚህ ነገ ወደ ስራ እንገባለን። የሾ ጊዜ የውጡልኝ የግቡልኝ ጊዜ አብቅቶ የተራብነውን የተጠማነውን የኢትዮጵያን ፍትህ የሚያመጣ ተቋም ይሆናል ብዬ በጣም በሙሉ ልብ ተስፋ አደርጋለሁ። ስለዚህ ያንን ተስፋ እንዲሆን እንግዲህ ሁላችንም በያለንበት ሰፊ ስራዎች ያስፈልጉናል። ያ ስራ ምንድን ነው? እንግዲህ ተቋሙን በየጊዜው እየሄዱ እየሰራ ያለውን ስራ ክንውን ግልጽ ምንድን ነው የኢንፎርሜሽን መስኪያ ዴስኮች ላይ ሀሳቦቻችን እየጠየቅን ምንድን ነው የሚለውን ነገር እንደ ባድ እንደሌላ ጊዜ ጀርባ ሰጥተን የምንዞርበት መሆን የለበትም። ከዚህ ባሻገር እንግዲህ አሁንም መድረኮች መዘጋጀት አለባቸው ብዬ አስባለሁኝ። በየአካባቢ ያሉ ሙስሊሞች እንግዲህ አሁን የመጅሊስ ለውጥ መጥቷል፣ ከመጅሊስ ምን ይጠበቃል? ውይይቶች በጣም መደረግ መቻል አለባቸው። ምክንያቱም ዞሮ ዞሮ የሚያገለግለው ሆል የኢትዮጵያን ሙስሊሞች ስለሆነ የኢትዮጵያ ሙስሊሞችን ሰብስቦ አወያይቶ ከተቋሙ ምን ይፈልጋል፣ አሁን ያለው አዲስ አመራር ምን ይዞ መምጣት አለበት የሚለውን ነገር በሰፊው የማወያየት ስራ ይሰራል ብዬ እገምታለሁኝ። ከዛ ባሻገር እንግዲህ የዛሬ ደስታችን አላህ ስብሓነ ወተዓላ ዘላቂ እንዲያደርግልን የሁልጊዜም ምኞቴም ፍላጎቴም ነው። ሁላችንም በያላንበት ደስታችንን በቅጡ በማድረግ ትላንትና ያለፈውን መጅሊስ ሲደግፉ የነበሩ ወንድም እህቶች ጋር አጉል ጸብ ውስጥ አጉል ቃለ ምልልስ ውስጥ ሳንገባ የአሸናፊነት ስሜት ሳይሆን አንገታችንን ዝቅ አድርገን አላሁን የሰጠንን ፉርሳ እስከ መጨረሻው ድረስ ምንድን ነው እስከ መጨረሻው ድረስ የተሻለ እንዲያደርግልን ዱዓ በማድረግ
ሌሎችንም ቀልባቸውን አላህ እንዲያስተካክልላቸው የማድረግ የብሽቅነት ዘመን አብቅቶ ኢትዮጵያ ሙስሊሞች ፀሐይ ጮራቸው ፈንጥቃ የምናይበት እንዲሆን ስራዎች መሰራት አለባቸው የሚል ጽኑ አቋምና እምነት አለኝ። ዛሬ ማንም አላሸነፈም፣ ማንም አልተሸነፈም። ኢትዮጵያ ሙስሊሞች በጠቅላላ በጋራ አሸንፈዋል። የሀሳብ ልዩነቶች አሉ። የሀሳብ ልዩነቶችን ደግሞ አላህ ስብሓነ ወተዓላ በተከበረው ቃሉ እንዳስቀመጠው ሹራ በይነሁም ብሏል። ሹራዎችን በማድረግ የሀሳብ ልዩነታችሁንን ለማጥም ምክንያቱም ከማ ቃለ አላሁ ዐዘ ወጀሉ ፊ አያቲል ከሪም ባዕድ አዑዙ ቢላሂ ሚነ ሸይጣን ረጂም ፈኢን ተናዛዕቱም ፊ ሸይእን ፈሩዱ ኢለላሂ ወረሱል ብሏል። በሆኑ ነገሮች ሳትግባቡ ስትቀሩ ምንድ ነው አለመግባባቶች ሲከሰቱ ፈሩዱሁ ኢለላሂ ወረሱል ወደ አላህና ወደ መልእክተኛው አምጡት መፍትሄ ታገኛላችሁ ብሎ አላህ በግልጽ ያስቀመጠው ነገር አለ። ስለዚህ ዱዓቶቻችን በዚህ ነገር ላይ እንግዲህ ሰፊ ስራዎች ይሰራሉ የሚል አሁንም ሰፊ እምነት አለኝ። ሐቂቃ ለመናገር አሁን የዱዓ ወቅት ነው ማለት ማጋነን አይሆንብኝም። አንዳንዴ እድሎች እጅ ላይ ሲቀመጡ የጨበጥናቸው ይመስልንና በንጋታው ስንነሳ ደግሞ ልክ እንደ አረፋ ተነው በነው ሊያልቁብን ይችላሉ። ምክንያቱም የኢስላም ጠሎች ሴራ እጅግ ጥልቅ ነው። ትላንትና ማን የመጅልስን ክንውን ከበስተጀርባ ሆነው ለማግነን ሲሞክሩ እነ በላይነ ካሴ እነ ዘመድኩን በቀለን የመሳሰሉ የኢስላም ጠላቶች እንግዲህ ሰፊ ሚናውን ወስደው ከኔና ከእናንተ በላይ መጅልስ ላይ ያገባናል እያሉ ሲደሰኩሩ ሰምተናል። አላህ በግልጽ ያስቀመጠው ነገር አለ ስለ እንደነዚህ አይነት ሰዎች ወለን ተርዳ አንከ ልየሁድ ወለ ነሳራ ሐታ ትተቢዐ ሚለተሁም ብሎ አስቀምጧል። እነዚህ ሰዎች በተአምር አይወዷቸውም። የሁዳና ነሳራዎች አይወዷቸውም። ሐታ ትተቢዐ ሚለተሁም የእነሱን ጎዳናና አቅጣጫ መንገድ እስካልተከተላችሁ ድረስ። ስለዚህ እነሱ ለእኛ ኸይር ያስባሉ የምንላቸው ሰዎች አይደሉም ሐቂቀትን ለመናገር እና ስለዚህ አሁንም ቢሆን እርስ በርስ መደማመጡ በጣም ሰፊ ስራ የሚፈልግ ነው። መደማመጥ መቻል አለብን፣ መከባበር መቻል አለብን። በዚህ አግባብ ነገሮችን ማየት ሰከን ብለን የመፍትሄ አቅጣጫዎችን በማምጣት ረገድ ላይ ሰፊ አቋሞች ነው ልንይዝ የሚገባው እንጂ ትላንት የነበሩ ሰዎችን ማብሸቂያ፣ ዛሬ የመጣውን ማሞገሻ፣ እኔ አሸንፍ ያለው ታግይ ያለው ምናምን ብለን ደረት የምንፍል ለማንም አይደለም የታገል ነው። ኢስላም የበላይ እንዲሆን ኢትዮጵያ ሙስሊሞች አንገታቸውን ቀና አድርገው እንዲሄዱ ብልሹ አሰራሮች እንዲታረሙ ተቋማችን ተቋም እንዲሆን አቻ ከአቻ ተቋሞቹ ጋር እኩያ እንዲሆን የመስራት የምንሰራበት በሀጅና በተለያዩ ወቅቶች የተለያዩ የሙስና ለሙስና የተጋለጠው መስሪያ ቤትን የማጽዳት ስራዎች ይኖራሉ። በቀጣይ እንግዲህ ያው አዲስ የመጣው የመጅሊስ መዋቅር ኦዲት በማድረግ ሌቦችን በማጋለጥ ሀቂቃ በጣም ወሳኝነት አለው። ዛሬ ላይ ትላንትና ትዝ የሚላችሁ ከሆነ ክቡር ዶክተር ሀጂ ሙፍቲ ሀጂ ዑመር እድሪስን የሚመሩት ተቋም ሲመጣ ያየነው የታዘብነው ነገር ነበር አይደለ? ባዶ ቤት ነው፣ ሙሰኞች እናጋልጣለን፣ ለህግ እናቀርባለን የሚሉ ነገሮች ነበሩ። ግን አንዱም አልተተገበርም። ስለዚህ ከዛ ሌብነቱ ቀጥሎ እንግዲህ እስከ ዛሬዋ ድረስ ሌብነቶች ነበሩ እና ነገም እንዲህ አይነት ነገሮች እንዳይከሰቱ ስራዎች መሰራት መቻል አለባቸው። ለሌባ ቦታ ሊኖረን አይገባም። ለአጭበርባሪ ቦታ ሊኖረን አይገባም። ሐቂቃ ሙስሊም ማህበረሰብን ለሚከፋፍል ሰው ቦታ ሊኖረን አይገባም። ሙስሊሙን አንድ ለሚያደርግ ሰው፣ ኢትዮጵያ ሙስሊሞችን ልዕልና ለሚያበስርን ሰው፣ ቁርአንና ሐዲስ መመሪያው ሆኖ ኢትዮጵያን ሙስሊሞችን በእኩል አይን እያየ ከዛ ከተቋሙ ማግኘት ያለባቸውን የተቋም መብት እንዲያገኙ ጥረት የሚያደርግ መስሪያ ቤት እንዲሆን ሁላችንም የበኩላችን አስተዋጽኦ ማድረግ መቻል አለብን። ሙገሳው ምናምን ኢንሻአላህ ይበቃናል። የስራ ጊዜ ነው። ሌሎች የእምነት ተቋማት ኢትዮጵያ ውስጥ እንግዲህ ምን አይነት ስራ እየሰሩ እንደሆነ ሁላችንም የምናውቀው ነው። ሀገሪቷ የአንድ ሃይማኖት እስክትመስል ድረስ ሰፊ ስራዎች እየሰሩ ነው። ኢትዮጵያን ሙስሊሞች ሁሌ ማራት በአራት በምትሆን መስጂድ ውስጥ ተቀምጠን ልዩነቶቻችንን ዘላለም እየሰበክንና ዘላለም እየደሰኮርን ለውጭ አውሬዎች ቀዳዳ እያሰፋን ነው የምንገኘው እና ይሄ ሊታረም ሊገሰጽ የሚገባ ተግባር ነው ብዬ አስባለሁ። እንደ አጠቃላይ እንኳን ደስ አላችሁ፣ እንኳን ደስ አለ አላህ ስብሓነ ወተዓላ። የተሻለና የአማረ ቤት የምናይ አላህ ያድርገን። ዛሊሞችን አላህ ስብሓነ ወተዓላ ከዛሬው ቀን ጀምሮ በቃችሁ ይበላቸው። ኢትዮጵያ ሙስሊሞችን አንድነት ለመበጣጠስ ሴራ የሚጎነጉኑ ሰዎች አላህ ስብሓነ ወተዓላ ሴራውን በራሳቸው ላይ እንዲሁ እንዲያደርግባቸው የሁልጊዜም ዱዓችን ሊሆን ይገባል። ስልጣን ላይ ለመጡት አባቶች ዱዓቶች ደግሞ ዱዓ በማድረግ ኢንሻአላህ የገቡበትን አማናቸውን የሚወጡ አላህ እንዲያደርጋቸው የተሻለ ቤት እንዲገነቡና ሁላችንም ልባችን የሚያስደስት
ኢትዮጵያ ሙስሊሞች እውነትም አሁን አባት አገኙ ሊያስብል የሚችል ስራ ይሰራሉ። እንዲሰሩ ዱዓ ማድረግ ተገቢ ነው ብዬ አስባለሁ። ኢንሻአላህ እንግዲህ አጠቃላይ ያለው ነገር ነገ እንዲሁ በላይቭ መጥቼ ደግሞ ከእናንተ ጋር ሀሳቦችን እየተቀበልኩ የማወራ ነው የሚሆነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።